ሰላም ጤና ይስጥልኝ እንዴት አላችሁ ተመልካቾቼ እንዴት ከርማችኋል እንዴት ሰንብታችኋል እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ ዛሬም በአዲስ ስራ ተገናኝተናል ዛሬ ደግሞ ይዤ መጣሁት በጣም ቀላልና ፈጣን የሚጣፍጥ የሽምብራ ፍትፍት ነው እንዴት ነው ስራ የሚለው ነገር አብረን ያለን አብራችሁኝ ነው ለምን ስራው የሽምብራ ፍትፍት የሚያስፈልገን ግብአት በዋነኝነት ዱቤ ሽምብራ አዘጋጅቻለሁ እኔ ካንድ ቀን በፊት ዘፍዝፌዋለሁ ማለት ነው እናንተ መዘፍዘፍ ይጠበቅባችኋል ከዛ መቀጠል ቀይ ሽንኩርት ነጭ ሽንኩርት ዝንጅብል የስጋ መጥበሻ ወይም ሮዝማሪኒ ቲማቲም ቃሪያ ነጭ አዝሙድ እርድ ቁንዶ በርበሬ ጨውና ዘይት ናቸው ከዛ ሳቴን ለኩስና ሽንኩርት ማዘጋጀት ጀምራለሁ ሽንኩርቱን በምትፈልጉት አይነት አከታተፍ መክተፍ ትችላላችሁ እኔ እንደዚህ ነው የምከተፈው በቁመቱ ከዛ ትንሽ ጋል ስትል በረድስታችን ዘይት እናደርጋለን ከዛ መቀጠል ያዘጋጀነውን ሽንኩርት እንጨምራለን ከዛ የጨመርናት ሽንኩርት ጠበስ ጠበስ ከምትል ድረስ እኛ ደግሞ ነጭ ሽንኩርትና ዝንጅብላችንን እናዘጋጃለን ከዛ እንግዲህ ፍትፍት ስለሆነ ብዙ አንጠብሰውም ሽንኩርቱን ከዛ በኋላ እርድ መጨመረው ጠበስ ጠበስ እናረጋለን ከዛም ነጭ ቅመም ነው የሚጨመረው ያዘጋጀነው ቀደም ብያሳይቻለሁ እንዴት እንደሚዘጋጅ ነጭ ቅመም ከዛ ወዲያው ሽምብራ ነው የሚጨመረው እንደዚህን ጨምረውና አብረን ጠበስ ጠበስ እናረጋለን ከዛ ትንሽ ጠበስ ጠበስ ካረግነው በኋላ ያዘጋጀነውን ነጭ ሽንኩርትና ዝንጅብል ጨምራለሁ እንግዲህ ከሽምብራው ጋር አብሬ ነጭ ሽንኩርትና ዝንጅብሉን ያልጨመርኩት ብዙ እሳት ስለማይችል ነጭ ሽንኩርትና ዝንጅብል ከዛ መቀጠል እንግዲህ እናደርገው እንደመሰላችሁ ቲማቲም አለ ቲማቲማችንን ታያችኋላ እንደዚህ በቁመቱ በፈለጋችሁት መጠን አድርጋችሁ መክተፍና መጨመር ሻላችሁ ማለት ነው ታጫለ እንደዚህ ጥብስ ካለልን በኋላ ምን እናረጋለን አሁን ቲማቲሙን እጨምራለሁ ማለት ነው አሁን በቲማቲሙ ውሃ ይቁላላል ምክንያቱም ዝም ብለን ካለስ ካረግነው
ይሄ ጥፍስ ጥፍስ የሚለው ቃና አይኖርም ማለት ነው። ለዛ ነው እናባላው። ከዛ በደንብ ስና ካቁላላን በኋላ ማለት ነው እንደው መሰራችሁ ምን እናደርጋው? እዚህ ጋር የውሃ ሙቅ ያለው ውሃችንን እንከልሳለን ማለት ነው። ሽምብራው ሊያበስለው ያዘጋጀነውን እንጀራ ሊፈተፍት የሚችል ውሃ ነው ማለት ነው የምንከልሰው። ሽምብራው በስሎ ከዛ መረቅ መትረፍ መቻል አለበት ለመፈትፈቻ ማለት ነው። ስለዚህ እኔ ይሄን የሚያክል ይበቃኛል። ከዛ ሽምብራችን እናስላለን። ሽምብራችን አሁን ታያችኋል እየበሰለ ነው። አሁን እቀምማለሁ፣ ጨው ጨምራለሁ። ከዛም ጥቂት ቆንዶ በርበሬ፣ ከዛ ቃሪያ አዘጋጃለሁ። ከዛ እዚህ ጋር ሁለት የስጋ መጥበሻ አዘጋጅቻለሁ። እሱን እንደዚህ ጨምራለሁ፣ ቃሪያውን ጨምራለሁ። ከዛ አሁን ከድነውና ትንሽ ቃናው እንዲወስድ አደርጋለሁ። ታይቷል። አውሳችንን እናጠፋለን። ጨውን ቀምሻለሁ። ሁሉ ነገር ቆንጆ ነው ያለው። አረፋውንም መጥቷል። ስለዚህ እንደዚህ ከድነውና ከእሳቱ ላይ ፈቀቅ አድርጓለሁ። አሁን ፍትፍታችንን ፈተፍታለን። እንጀራውን እንደዚህ ቆራጭ አዘጋጅቻለሁ። ስለዚህ ካዘጋጀነው ሽምብራና መረቅ ላው ላይ ማፍሰስ ነው። አጫለ ምንድነው ምስጨምሩት ውሃ ሽምብራውን አብስሎ ለመፈትፈቻ መብቃት አለበት በያልኳችሁ እንደዚህ ነው። ስለሚርስ ደግሞ ድርቅ እንዳይልባችሁ በእንጀራ ስለምትበሉት እያጣበቃችሁ ማለት ነው። ስለዚህ ትንሽ እረጠብ ማድረግ መቻል አለባችሁ። ታቻለ እንደዚህ ጋ እንጀራ እንደዚህ ዘረጋና እዚህ ጋር ደግሞ ቆንጅዬ ምስር ሰርቻለሁ። ታቻለ እንደዚህ አይነት ምስር ወጥ እዚህ ጋር ወጣና ይበቃኛል።
እዛ በቃ ከኔ የሚጠበቀው ማጣጣም ነው። ረጠባጋሽ ከፈተፈታችሁት እንደስታጣብቁበት ማለት ነው። ድርቅ አይልባችሁም እጃችሁ ላይ ወይም ስትበሉትም በደንብ ለምንድን ነው ለማጣጣም ይመቻል። በጣም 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 ነው የሚጣፍጠው። በእውነት ነው የምላችሁ የስጋ መጥበሻው ራሱ አፋችሁ ላይ ነው የሚቀረው። በጣም ነው የሚጣፍጠው። የእውነት ነው የምላችሁ በጣም ብዙ ተለፍቶበት የተሰራ አይነት ምግብ ነው የሚመስለው። ነገር ግን ደግሞ አይታችሁ አላሳሩን በጣም ቀላል ነው። እንግዲህ በዚህ መልኩ ሽምብራን ቀምሳችሁ የማታውቁ ወይም ሰርታችሁ የማታውቁ ልጆች እንግዲህ በዚህ መልኩ ስሩና ተመገቡት። በጣም ይጣፍጣል ብዬላችኋለሁ። ከዚህ በፊትም ደግሞ እንደዚህ አይነቱን አሰራር የምታውቁ ሰዎች እያነሳሳችሁ እንደሆነ ልነግራችሁ እወዳለሁ። ለጾሙ እንግዲህ በጣም ጥሩ ተመራጭ ነው፣ መሆን ያለበት ነገር ነው ብዬ አስባለሁ። እንግዲህ ለዛሬ የነበረኝ የሽምብራ ፍትፍት ይሄን ይመስል ነበረ። አዲስ ናችሁ ቻናሌን ከወዳችሁ ሰብስክራይብ ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በላይክ ፍቅራ ሰላችሁን ግለጹ ብዬ እላለሁኝ። በሌላ በቆንጆ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።